ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሃሩን ሚዲያ ቤተሰቦች በአለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ይህ ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራም ዘወትር በየሳምንቱ የዓለም አቀፍና ሀገር አቀፍ እስላማዊ ጉዳዮችን መረጃዎችን ወደ እናንተ የምናደርስበት የምንዳሰስበት ልዩ ፕሮግራማችን ነው። ዛሬም ከባህር ማዶና ከሀገር ውስጥ ያገኘናቸውን እስላማዊ መረጃዎች ወደ እናንተ እናደርሳለን። አብራችሁ እንድትቆዩ እንድትከታተሉን ጋበዝናችሁ። አብራችሁን ቆዩ። በኮምቦልቻ ከተማ እስልምና ጉዳዮች ምክር ቤት የዑለሞች ምክር ቤት የምስረታ ጉባኤ በኮምቦልቻ ከተማ ተካሂዷል። በአማራ ክልል የደቡብ ወሎ ዞን ኮምቦልቻ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ዑለሞች ምክር ቤት የምስረታ ጉባኤውን በኮምቦልቻ ከተማ ያካሄደ ሲሆን በምስረታ ጉባኤው ላይ እንኳን ደህና መጣችሁ ንግግር ያደረጉት የምክር ቤቱ ፕሬዚዳንት ሼህ አህመድ አወል ዑለሞች ለዚህ ኡማ ትውልድ እንዲሁም ማማር ቀዳሚ ኃላፊነት እንዳለባቸው አስገንዝበው እስከ አሁን በርካታ የወሎ ብሎም የሀገራችን ዑለሞች እስልምናን ለዚህ ትውልድ በማድረስ ረገድ አላህ የጣለባቸውን ኃላፊነት ተወጥተዋል በማለት ተናግረዋል። በዚህ የዑለሞች ምክር ቤት የምትመረጡ ዑለሞች በቀጣይ ኢስላምን የሚፈልገውን ዘርፈ ብዙ ኃላፊነት እንድትወጡ በማለት የአደራ ጥሪያቸውን አስተላልፏል። እንግዲህ በአማራ ክልል እስልምና ጉዳዮች ምክር ቤት የዑለሞች ምክር ቤት ሰብሳቢ የሆኑት ሼህ መሐመድ ጧሂር በበኩላቸው እንኳን ደህና መጣችሁ ንግግር አድርገው የሚዋቅረው ምክር ቤትና ዑለሞችን የሚመጥን እንዲሁም ስርዓትና አደብን በማከናወን እንዳለበት አጽንኦት ሰጥተው ተናግረዋል። እንግዲህ ምክር ቤቱ ሼህ መሐመድን የኮምቦልቻ ከተማ ዑለሞች ዋና ሰብሳቢ በማድረግ ጉባኤው ተጠናቋል። ማዕከላዊ ኢትዮጵያ ክልል መጅሊስ የተመራ ልዑክ በሀዲያ ዞን ሆሞቾ ሙስሊሞች ታሪካዊ ዚያራ አድርጓል። ይህም በሳምንት ውስጥ ከነበሩ መልካም እንዲሁም አነጋጋሪ ጉዳዮች መካከል አንዱ ነበር። የማዕከላዊ ኢትዮጵያ ክልል መጅሊስ ፕሬዚዳንት በሆኑት ሼህ መሐመድ ሀሊል ወራቂ የተመራ ልዑክ ከሀዲያ ዞን ሆሞቾ ከተማ አስተዳደር የሚገኙ ሙስሊሞችን የጎበኙ ሲሆን የጉብኝትና የዚያራው ዓላማም በሆሞቾ ከተማ አስተዳደር ውስጥ ለሚገኙ ሙስሊሞች የመስጅድ ግንባታን የመሰረት ድንጋይ ለማስቀመጥና የሙስሊሞች መቀበሪያ ቦታ ከተማ አስተዳደሩ እንዲሰጣቸው ለመጠየቅ ጭምር መሆኑ ተገልጿል። እንግዲህ በመርሃ ግብሩ ላይ በሆሞቾ ከተማ የሚገነባው መስጅድ ዲዛይን ለታዳሚያን የቀረበ ሲሆን መስጅዱ ለመገንባትም 3.3 ሚሊዮን ብር እንደሚፈጅ ተገልጿል። የሚያስፈልገው ገንዘብም በዕለቱ በተገኙ ባለሀብቶች በተለይ ከስልጤ አካባቢ ወደ ሀዲያ ሆሞች አካባቢ በሄዱ ባለሀብቶች አማካኝነት ገንዘቡ ሙሉ በሙሉ መሰብሰብ መቻሉም ነው የተገለጸው። 3.3 ሚሊዮን ብር ማለት ነው። በዚህ ታሪካዊ መርሃ ግብር ላይ እንግዲህ የማዕከላዊ ኢትዮጵያ እስልምና ጉዳዮች ፕሬዚዳንት የሆኑት ሀጂ መሐመድ ሀሊል እንዲሁም ከመላው የማኔጅመንት አካላታቸው ጋር የወራቤ እና የሳንኩራ የሆሳና ባለሀብቶች ጀማዎች አጠቃላይ ወደ 400 የሚደርሱ የሀገር ሽማግሌዎች እና የሀዲያ እስልምና ጉዳዮች ፕሬዚዳንት እንዲሁም አቶ ግርማ ሙዘይን እንዲሁም የሀዲያ ጉረባ እስላማዊ ማህበር አመራሮች የተሳተፉ ሲሆን ልኩ ሆሞቾ ከተማ አስተዳደር ሲገባ በሀገር ሽማግሌዎች እና መንግስት የስራ ኃላፊዎች ደማቅ አቀባበል ተደርጎለታል። በተለይ ይህ የሆሞቾ ከተማ ሙስሊሞች ከዚህ በፊት ሃሩን ሚዲያ ላይ ችግራቸውን አጋርተው ነበረ። እንግዲህ ይህንን ጉዳይ ተረድተው በተለይ የስልጤ ማህበረሰብ ለሀዲያ ሙስሊሞች ያደረገው አስተዋጽኦ እጅግ ታሪካዊና ሊደነቅ የሚገባው ነው። እኛም በሙስሊሞቹ ስም ምስጋናችን እናቀርባለን። በተለይ ሃሩን ሚዲያ መሰል ፕሮግራሞችን ሲሰራ ትልቁ ዓላማው ያ ችግር እንዲፈታና ህብረተሰብ ከችግሩ እንዲላቀቅ እንዲሁም ህዝብ ከህዝብ እንዲቀራረብ በበኩሉን ለመወጣት ጥረት እያደረገ ይገኛል። ይህም እንግዲህ የስልጤ ማህበረሰብ የሀዲያ ማህበረሰብ እጅግ ታሪካዊ ቁርኝት ያላቸው ናቸው። ይህኛው ደግሞ የበለጠ የሚያጠናክር ነው ግንኙነታቸውን ብለን ተስፋ እናደርጋለን። ይህ መስጂድ እንዲገነባ በተለይ ሃሩን ሚዲያ ደቡብ ስቱዲዮ ትልቅ አስተዋጽኦ አበርክቷል። እጅግ ከልብ እናመሰግናለን። ሙሉ ቪዲዮውን ደግሞ ሃሩን ሚዲያ ደቡብ ስቱዲዮ ወደ እናንተ የሚያደርስ ይሆናል። እንድትከታተሉ እንጋብዛችኋለን። ወደ ሌላ መረጃ አልፋለሁ። በአንድ ዓመት ከስምንት ወር ውስጥ በ48 ሚሊዮን ብር ተገንብቶ የተጠናቀቀው ዳሩል ሂጅረተል መስጅድ ተመርቋል። ይህም በሳምንት ውስጥ ከነበሩ መረጃዎች መካከል አንዱ ነው። በአዲስ አበባ ከተማ ኮልፌ ቀራንዮ ክፍለ ከተማ ወረዳ 3 ሀና ዳቦ ቤት ወይም ብልጤ ሰፈር አካባቢ በአጭር ጊዜ ውስጥ በ48 ሚሊዮን ብር ወጪ ተገንብቶ የተጠናቀቀው ዳሩል ሂጅረተል መስጅድ የምረቃ ስነስርዓት ተካሂዷል። እንግዲህ የመስጅድ ግንባታው ለየት የሚያደርገው የመስጅዱ ኮሚቴ የአካባቢው ሙስሊም ማህበረሰብ በማስተባበር ከተሰበሰበ ገንዘብ በመሰራቱ እንደሆነ የመስጅዱ ኮሚቴ ሰብሳቢ የሆኑት ሀጂ አብድረዛቅ መሐመድ ተናግረዋል። አክለውም መሬቱን የለገሱት ሀጂ ኡመር አማና ልጃቸው መሐመድ ወቅፍ ከማድረግ ባሻገር ከአካባቢ ሙስሊም ማህበረሰብ እኩል የጎላ አስተዋጽኦ ሲያደርጉ እንደነበረ ገልጸው መስጅዱን ለልመና
ካርቶን ያልዞረበት ነገር ግን በአንድ ዓመት ከስምንት ወር ውስጥ ተገንብቶ ማጠናቀቅ እንደተቻለ እና ለሌሎች መስጂዶችም ምሳሌ መሆን የሚችል እንደሆነ ተነግሯል። እንግዲህ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት የሆኑት ሼህ ፈቱድን ሀይ ዘይኑ በበኩላቸው የዚህ መስጂድ ኮሚቴዎች ስራ በማስፈጸም ሆነ የገንዘብ አስተዋጽኦ በማድረግ አርአያ የምትሆኑ ናቸው በማለት ለሰሩት መልካም ስራ የከተማው እስልምና ጉዳዮች ከፍተኛ ምክር ቤት የላቀ ምስጋና ያቀርባል ብለዋል። የዳሩል ሂጅረተን መስጂድ የነበረበት የካርታ ማስፋፋ እና የመንገድ ፕላን ይነሳል ጥያቄዎች በመፍታት የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ተቋማዊ ሚናውን እንደተወጣ የምክር ቤቱ ስራ አስፈጻሚ አባል እና ኢስላማዊ ተቋማት ዘርፍ ተጠሪ የሆኑት ኡስታዝ መሐመድ አባተ በመድረኩ ተናግረዋል። እንግዲህ ለመስጂዱ እውን መሆን አስተዋጽኦ ላበረከቱ አካላት የእውቅና ምስክር ወረቀት እንዲሁም ሽልማት በማበረከት ዝግጅቱ ተጠናቋል። ከሰላም ሚኒስቴር ከኦሮሚያ መጅሊስ እና እንዲሁም ከሸገር ሲቲ መጅሊስ የተውጣጣ ልዑክ መስጂዶችን ጎብኝተዋል። በሸገር ሲቲ መልካኑኖ ክፍለ ከተማ የሚገኘው ሳኢድ መስጂድ መስጂዱ ለግል ይገባኛል በሚሉ አንድ ባለስልጣን አማካኝነት የመስጂዱ ህልውና አደጋ ላይ መውደቁን ሀሩን ሚዲያ እንግዲህ ከሰሞኑ ወደ እናንተ መረጃ ማድረሱ ይታወሳል። ይህን ተከትሎ ከሰላም ሚኒስቴር ከኦሮሚያ መጅሊስ ከሸገር ሲቲ የተውጣጣ ልዑክ ሰኢድ መስጂድን ጨምሮ ሌሎች ችግር ያለባቸውን መልካኑኖ ክፍለ ከተማ የሚገኙ መስጂዶችን ጉብኝት አድርገዋል። በተለይ ጉብኝቱን ያደረጉት በመልካኑኖ ክፍለ ከተማ ሰላም ኢንሳይት መስጂድ ሲሆን ነገር ግን የሰኢድ መስጂድንም ሁኔታ እንደሚከታተሉ እና ለችግሩ እልባት ለመስጠት እንደሚሰሩም ነው የተናገሩት። እንግዲህ በጉብኝቱ ወቅት መስጂዶች ያሉባቸውን ችግር የተመለከተው ሲሆን ሰኢድ መስጂድን ጨምሮ የሌሎችን መስጂዶች ሁኔታ በቅርበት እንደሚከታተሉ እና ከመስጂዱ አስተዳደር እንዲሁም ከመጅሊስ አመራሮች ጋር በጋራ በመሆን ችግሩን በዘላቂነት ለመፍታት እንደሚሰሩም መወያየታቸውን ተገልጿል። የሰኢድ መስጂድ ኮሚቴ ለሀሩን ሚዲያ በላከው መረጃ እንደገለጸው እንግዲህ በተለይ ሀሩን ሚዲያ መረጃውን ካጋራ በኋላ የመጅሊስ አመራሮችም ከሸገር ሲቲ የመንግስት የስራ ኃላፊዎች ጋር ውይይት አድርገው ቀና ምላሽ እንዳለና መስጂዱ ወደፊት ጥሩ ነገር ይኖረዋል ብለው እንደሚያስቡ ነው የተናገሩት። ነገር ግን በሸገር ሲቲ በተለይ በመስጂዶች ላይ ያንዣበበ አደጋ በዘላቂነት ሊቀረፍና መስጂዶችም በካርታ ላይ ካርታ እየደረቡ ለኢንቨስትመንት እንዲሁም ለሌሎች ለአረንጓዴ አሻራ በሚል ለልማት የሚሰጠው ነገር በአስቸኳይ ሊቆም እንደሚገባም ነው የአካባቢው ማህበረሰብ ለሀሩን ሚዲያ በላከው መረጃ የገለጸው። ሀረማያ ዩኒቨርሲቲ አካባቢ የተገነባው ፈትሁል ሀይር መስጂድ በዛሬው ዕለት በጁምአ ቀን በድምቀት ተመርቋል። ፈትሁል ሀይር መስጂድ እንግዲህ በማያ ከተማ በባቲ ክፍለ ከተማ ሀረማያ ዩኒቨርሲቲ አካባቢ ከሁለት ዓመት በፊት በአንድ አህለል ሀይር አማካኝነት ነበረ ግንባታ የተጀመረው። በሁለት ዓመታት ውስጥ እንግዲህ ተጠናቆ ዛሬ ዕለተ ጁምአ ሚያዝያ 25 2016 ዓመተ ልደት በድምቀት ተመርቋል። በምረቃ ስነ ስርዓቱ ላይ የሀገራችን ታላላቅ ዑለሞች፣ ዱዓቶች፣ ኡስታዞች፣ የመንግስት የስራ ኃላፊዎች፣ የሀረማያ ዩኒቨርሲቲ ተማሪዎች እንዲሁም በርካታ የአካባቢው ሙስሊም ማህበረሰብ ተገኝተዋል። የምረቃ ስነ ስርዓቱ እንግዲህ እጅግ ደማቅና በተለይ አካባቢው ማህበረሰብን ያስደሰተ እንደነበረም ተገልጿል። ሂባ ፋውንዴሽን በጋዜጠኛ ኢብራሂም ሻፊ ስም ያስቆፈረውን የንጹህ መጠጥ ውሃ ጉድጓድ አስመረቀ። በጉራጌ ዞን እኖር ወረዳ አጋታ ቀበሌ ልዩ ቦታ ዋኘ ዲ በተባለ አካባቢ ሻፊ በተሰበሰበ የገንዘብ ድጋፍ የተሰራውን የውሃ ጉድጓድ ለበርካታ አባወራዎች የንጹህ መጠጥ ውሃ እንዲሰጥ በሚያስችል መልኩ መሰራቱን የሂባ ፋውንዴሽን መስራች እና ዋና ስራ አስኪያጅ የሆኑት አቶ ሙባረክ አደም በመርሃ ግብሩ ላይ ገልጸዋል። በምረቃ መርሃ ግብሩ ላይ የኖሮ ወረዳ የውሃ ቢሮ ተወካይ አቶ ተውፊቅ አገዛ፣ የአጋታ ቀበሌ ዋና አስተዳደር አቶ ደበበ ዋንሰራ እና የሂባ ፋውንዴሽን ስራ አስኪያጅ አቶ ሙባረክ አደም እንዲሁም ለጋዜጠኛ ኢብራሂም ሻፊ የውሃ ጉድጓድ እንዲቆፈርለት ትልቅ አስተዋጽኦ ያደረገችው በተለይ ገንዘቡን በማሰባሰብ ጋዜጠኛ ኑራ ይማም እንዲሁም ጋዜጠኛ ኢብራሂም ሻፊ ቤተሰቦች፣ የሀገር ሽማግሌዎችና አካባቢ ማህበረሰብ በቦታው ላይ መገኘታቸውም ነው የተገለጸው። በብዙዎች ዘንድ እንግዲህ ተወዳጅ የነበረው ጋዜጠኛ ኢብራሂም ሻፊ ማህበረሰቡን በሚጠቅሙ በጎ ተግባሮች ላይ ተሳትፎ የነበረው መሆኑን የገለጹት ጋዜጠኛ ኑራ ይማም ኢብራሂም በቀጣይነት የሚያስታውሰው እና ህብረተሰቡን በቋሚነት የሚጠቅም የንጹህ መጠጥ ውሃ ጉድጓድ ተሰርቶ በመጠናቀቁ እና ለአገልግሎት በመብቃቱ ደስተኛ መሆኗን ገልጻለች። በዚህ በጎ ተግባር በሆነ ዘላለማዊ ማስታወሻ ላይ በተለይ ስድቀተል ጃሪያ በሆነው የውሃ ጉድጓድ ቁፋሮ ላይ ጋዜጠኛ ኢብራሂም ሻፊ ቤተሰቦች
አብሮ አደጎችና ጓደኞቹ አድናቂዎቹ እንዲሁም ወዳጅ ለሆኑት ሁሉ የፕሮጀክቱ ዋና አስተባባሪ ጋዜጠኛ ኑራ ኢብራሂም ኑራይማም ምስጋናዋን አቅርባለች። እንግዲህ ሂባ ፋውንዴሽን ለህብረተሰብ ችግር ፈቺ የሆኑ በርካታ የበጎ አድራጎት አገልግሎቶችን እያከናወነ እንደሚገኝና ከዚህ በፊት ከተሰሩ 62 ውጤታማ የሆኑ የንጹህ መጠጥ ውሃ ጉድጓዶች በተጨማሪ 63ኛው የሆነው የጋዜጠኛ ኢብራሂም ሻፊ ማስታወሻ የሚሆን የጉድጓድ ውሃ ለአገልግሎት እንዲውል ማድረጉን አቶ ሙባረክ አደም ጠቅሰዋል። የተከበራችሁና የተወደዳችሁ ተመልካቾቻችን እየተከታተላችሁ የምትገኙት ከጁማ እስከ ጁማ ፕሮግራማችን ነው። በዚህ ፕሮግራማችን በዘወትር በየሳምንቱ ዕለተ ጁማ ከባህር ማዶና ከሀገር ውስጥ ያገኘናቸውን ኢስላማዊ አዳዲስ መረጃዎችን ወደ እናንተ የምናደርስበት ልዩ ፕሮግራማችን ነው። ዛሬም እንደተለመደው ከሀገር ውስጥና ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እያደረስን እንገኛለን። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች ወደ እናንተ እናደርሳለን። ቀዳሚ የምናደርገው ፍልስጤማውያን ካለቁ ሰብአዊነትም ይሞታል ሲሉ የኮሎምቢያ ፕሬዚዳንት ጉስታቮ ፔትሮ ተናግረዋል። ይህንን መረጃ የተመለከተ ይሆናል። እንግዲህ ኮሎምቢያ ከእስራኤል ጋር ዲፕሎማሲያዊ ግንኙነቷን ከዛሬ ጀምሮ ሚያዝያ 23 2016 በእኛ አቆጣጠር ጀምሮ ማቋረጧ የተገለጸ ሲሆን እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዘር ማጥፋት ጭፍጨፋ ወንጀል ከሰናቸዋል ብለዋል። የኮሎምቢያው ፕሬዚዳንት ጉስታቮ ፔድሮ ትላንት የዓለም የሰራተኞች ቀን በቦጎታ ሲከበር ከዛሬ ጀምሮ እስራኤል ጋር ያለንን ግንኙነታችንን እናቋርጣለን ያለው ሲሆን ጠቅላይ ሚኒስትር ቤንያሚን ኔታንያሁ በዘር ጭፍጨፋም እንከሳቸዋለን ብለዋል። ፕሬዚዳንቱ የጋዛው ጦርነት ከተጀመረ አንስቶ በኔታንያሁ ላይ ተቃውሟቸውን ሲያሰሙ የቆዩ ሲሆን ሀገራቸው ደቡብ አፍሪካ በዓለም አቀፉ ፍርድ ቤት እስራኤል ላይ ያቀረበችውን የዘር ፍጅት ክስ ለመቀላቀል ለመደገፍ ዝግጁ መሆኗንም ማሳወቃቸውን ሮይተርስ ዘግቧል። ፍልስጤማውያን ካለቁ ሰብአዊነትም አብሮ ይሞታል ያሉት ፕሬዚዳንት ፔትሮ ሀገራት በጋዛ እየተከናወነ ያለውን ሁሉ አይተው እንዳላዩ መሆን የለባቸውም፣ ሳይረፍድ መድረስ አለባቸው ሲሉም አሳስበዋል። እስራኤል የውጭ ጉዳይ ሚኒስትር እስራኤል ካትዝ ፕሬዚዳንት ጸረ ሰማዊና በጥላቻ የተሞሉ ናቸው በሚል ውሳኔያቸውን አውግዘዋል። ሐማስ በበኩሉ የኮሎምቢያ ውሳኔ ለነፃነታቸው ለመስዋዕትነት እየከፈሉ ለሚገኙ ፍልስጤማውያን ትልቅ ድል ነው ሲሉም ፕሬዚዳንት ፔትሮን አመስግነዋል። ቡድኑ ባወጣው መግለጫ እንግዲህ ሌሎች የላቲን አሜሪካ ሀገራትም የቦጎታን አርአያነት በመከተል ከእስራኤል ጋር ግንኙነታቸውን እንዳቋረጡም ጠይቀዋል። ዓለም አቀፉ የወንጀለኛ ፍርድ ቤት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ሊያወጣ መሆኑ ተገልጿል። እስራኤል ፍርድ ቤቱ የእስር ማዘዣ ሊያወጣ እንደሚችልና ይህ እንዳይሆን የተለያዩ ጥረቶችን እያደረገች እንደሆነም ተገልጿል። ዓለም አቀፉ የወንጀል ፍርድ ቤት በእስራኤል ከፍተኛ አመራሮች ላይ የእስር ማዘዣ ሊያወጣ እንደሚችልም ነው የተነገረው። ፍርድ ቤቱ በእስራኤልና በሐማስ መሪዎች ላይ የእስር ማዘዣ ለማውጣት ጫፍ ላይ እንደደረሰ ዘገባው አመላክቷል። እስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንግዲህ በቀጥታ የጦር ወንጀል ፍርድ ቤት ስም ባይጠየቁም እስራኤል ራሷን ለመከላከል የትኛውም እርምጃ ከመውሰድ የሚያስቆማት አካል የለም ሲሉ በኤክስ ገጻቸው ላይ ጽፈዋል። እንግዲህ እስራኤል 126 ሀገራት የተቋቋመውና ዓለም አቀፍ የወንጀለኞች ፍርድ ቤት አባል ባትሆንም በጠቅላይ ሚኒስትሯና ጦር አመራሮቿ ላይ ግን የእስር ማዘዣ ሊወጣባቸው እንደሚችል በማሰብ ይህ እንዳይሆን በእንቅስቃሴ ላይ መሆኗም ተገልጿል። ስምንተኛ ወሩ ሊይዝ ጥቂት ቀናት ብቻ በቀሩት የእስራኤልና ፍልስጤም ጦርነት በየጊዜው አዳዲስ ክስተቶችን እያስተናገደ የቀጠለ ሲሆን የተኩስ ማቆም ስምምነት ለማድረግ በቃል ደረጃ ስምምነት የተደረሰ ቢሆንም እስካሁን በይፋ ጦርነቱ አልቆመም። ደቡብ አፍሪካ፣ ቱርክ እና ሌሎች በርካታ የዓለማችን ሀገራት እስራኤል ፍልስጤማውያን ላይ ጦር ወንጀል ፈጽማለች በሚል በይፋ የተናገሩ ሀገራት ናቸው። እንግዲህ እስራኤል እያደረግኩ ያለሁት ጦርነት ሳይሆን ራሴን ለመከላከል ነው ብትልም እንደ ቻይና መሰል ተጽዕኖ ፈጣሪ ሀገራት ደግሞም እስራኤል በሐማስ ስም ፍልስጤማውያንን ለማጥፋት ከባድ እርምጃ እየወሰደች ነው ሲሉ ኮንነዋል። አሜሪካ የዓለም አቀፉ የወንጀለኞች ፍርድ ቤት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁና የእስራኤል ባለስልጣናትን ላይ ክስ መሰረታለሁ የሚለውን ተግባሩን እንዳቋረጥም ውሳኔ አሳልፋለች። ይህንን የሚያደርግ ከሆነም በተቋሙ ላይ ማዕቀብ ልጥል እንደምችልም በፕሬዚዳንቷ በኩል ማስጠንቀቂያ ሰጥታለች። ቱርክ ደቡብ አፍሪካ በእስራኤል ላይ በአይሲጂ ላይ ባቀረበች የዘር ማጥፋት ወንጀል ክስ ለመቀላቀል መወሰኗ እንዲሁ ተገልጿል። ቱርክ እስራኤል በፍልስጤም ጋዛ የዘር ማጥፋት ወንጀል ፈጽማለች በሚል በዓለም አቀፍ ፍርድ ቤት ደቡብ አፍሪካ ባቀረበችው ክስ ላይ
አጋር እንደምትሆን የቱርክ የውጭ ጉዳይ ሚኒስቴር ሀካን ፊዳን ተናግረዋል። እንግዲህ እንደ አውሮፓውያን ዘመን ቀመር በ2023 መገባደጃ ላይ የቀረበው የአይሲጂ ጉዳይ ለቴል አቪቭ የዘር ማጥፋት ተግባሯን እንድታቆምና ችግረኛው ሰብአዊ እርዳታ መሰጠቱን ለማረጋገጥ ለችግረኞችም የሰብአዊ እርዳታ መሰጠቱን ለማረጋገጥ እርምጃዎች እንድትወስድ በጥር ወር ጊዜያዊ ብይን ቢያስተላለፈም እስራኤል እንዲሁም ተግባራዊ ለማድረግ ፍቃደኛ አልሆነችም። ኒካጓራ እና ኮሎምቢያ በተመሳሳይ የዘር ማጥፋት ክሱን ለመቀላቀል ሙከራ ቢያደርጉም ነገር ግን ዓለም አቀፉ ፍርድ ቤት እስካሁን በጥያቄያቸው ላይ ውሳኔ አልሰጠበትም ሲልም ነው መረጃው የሚጠቅሰው። እስራኤል በፍልስጤም ጋዛ እንግዲህ በጭካኔ በተሞላበት ወረራ ከፈጸመች በኋላ ከ34,500 በላይ ፍልስጤማውያን የተገደሉ ሲሆን አብዛኞቹ ሴትና ሕፃናት እንዲሁም ንጹሐን ዜጎች መሆናቸውም ነው የተገለጸው። ስለተከታተላችሁን አብራችሁን ስለነበራችሁ ስለምታደርሱን አስተያየትም እጅግ ከልብ እናመሰግናለን። የዛሬው ከጁማ እስከ ጁማ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች መረጃዎች የምንገናኝ ይሆናል። የሳምንት ሳይበለን ሁሌም ለፍልስጤማውያን እንዲሁም ለሀገራችን በተለያየ አካባቢ ችግር ላይ ለሚገኙ ዜጎች በዱዓ እናስታውሳቸው። ሰላም ለሀገራችን፣ ሰላም ለዓለማችን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።